የሞስኮ ጥቃትን ተከትሎ ለበቀል የዩክሬን ሰማይን የወረረው ዓለም የሚፈራው ሚስጥራዊው መሳሪያ በዛሬ ዝግጅታችን የዓለማችን አይነኬዋ ሀገር ታላቋ ሩሲያ ከባድ ጥቃት በዋና ከተማዋ ሞስኮ ተፈጽሞባታል። ይህንንም ተከትሎ የታላቋ ሀገር ቆፍጣናው መሪ ፑቲን የበቀል በትራቸውን ማሳረፍ ጀምረዋል። ምዕራባውያንና ሚዲያዎቻቸው ጥቃቱን ኢስላሚክ ስቴት እንደሆነ ቢያውጁም ነገር ግን ፑቲን አገኘሁት ባሉት መረጃ ጥቃቱን የፈጸሙት ማን እንደሆኑ ለማወቅ የተቸገሩ አይመስሉም። ይህንንም አቃጣሪዋ አሜሪካና ምዕራባውያን ፈጻሚዋ ዩክሬን በኩል እንደሆነ ያምናሉ። በዚህም ምክንያት ሩሲያ በቀሌን ይመልስልኛል የምዕራባውያን አፍንም ያዘጋልኛል ያለችውን እጅግ አስፈሪ የሆነውን መሳሪያ ይፋ አድርጋለች። ይህ መሳሪያ ለምንና እንዴት መረጠችው? የሩሲያ ድብ ተብሎ የተሰየመው በሁሉም ዩክሬን አካባቢና በተለይም በኬቭ ሰማይ ላይ ያርመሰመሰችው ትገኛለች። በተጨማሪም በዩክሬን እስከ 26 የሚደርሱ እነዚህ መሳሪያዎች ኢላማቸውን ለመምታት በዝግጅት ላይ ናቸውም ተብሏል። እነዚህ ኢላማቸውስ ምንድን ናቸው? ስለዚህ አሜሪካንና ምዕራባውያንን ስላስደነገጠው የሩሲያ ሚስጥራዊ መሳሪያና ስለ ጥቃቱ መረጃ ይዘን መተናል። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችንም እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ አክብሮት ግብዣችን ነው ያልን። በቅድሚያ ለቻናላችን አዲስ ከሆናችሁም ቻናላችንን ሰብስክራይብ፣ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ ያልን ወደዚህ አጓጊ መረጃ እናሳልፋችሁ። ይህ መሳሪያ ዩክሬንን በግፊ እኛ አለንልሽ ማንደረቱ ያበጠበት ነው ደፍሮ የሚወጋሽ ብለው ግፋፍተው እሳት ላይ ለጣዷት ምዕራባውያንና አሜሪካን ያህያ ባል ከጅብ አያስጥልም የሚለውን አባባል ሳሎናቸው ድረስ የሚያደርስ ሳይሆን አይቀርም። በእንግሊዝ አፍ ኢንተርኮንቲኔንታል ባሊስቲክ ሚሳይልስ የሚባሉትን ሚሳይሎች ከሚሸከሙት ነው ምድቡ። አህጉር አቋራጭ ባለስቲክ ሚሳኤል ወደ አማርኛ ሲመለስ መሆኑ ነው። እንግዲህ ከአንደኛው አህጉር ተወንጭፎ በሌላኛው አህጉር የሚገኝ ኢላማውን ብትንትኑን ማውጣት ይችላል። ያው የዓለማችን ነገር አሁን አሁን ምን ያለበት ዝላ አይችልም እንደሚባለው ሆነ አይደለም። ለዚህም ወርሃለው እደፍቃለው ዛቻዎች የዕለታቸው የሆኑ አገራት እጅግ የረቀቁ ጅምላ ጨራሽ የጦር መሳሪያዎችን በእጃቸው ለማስገባት ደፋ ቀና ሲሉ ማስተዋል ብርቅ አይደለም። ይህ በጩኸቱ ብቻ የህንፃ ግድግዳ መስታወቶችን የሚያረግፍ እጅግ በጣም አሰቃቂ የሆነው በሩሲያ እጅ ብቻ የሚገኘው በራሪ ቱ 95 ስትራቴጂክ ቦምበር ሲሆን ብቸኛው የፕሮፔለር ኃይል ያለው ስልታዊ የኒውክሌር ቦምብ ተሸካሚና ተዋጊ አውሮፕላን ነው። እስከዛሬ በዚህ ጦርነት አገልግሎት ላይ ያልዋለ ሲሆን አውሮፕላኑ ለመጀመሪያ ጊዜ የበረረው ከብዙ ዓመታት በፊት ነው። ቶፖልብ ቱ 95 በኔቶ ድብ በመባልም የሚታወቀው በሩሲያ ኤሮስፔስ ኃይሎች የሚተዳደር ትልቅ ስልታዊ ቦምባ አጥፊና የሚሳኤል አልጋ ነው። ቱ 95 አራት ሞተሮች ያሉት ሲሆን በ1952 ለመጀመሪያ ጊዜ በረራ ከሶቪየት አየር ኃይል ጋር በ1956 ማገልገል የጀመረ ሲሆን ዘምኖ በ2015 ለመጀመሪያ ጊዜ ለጦርነት ጥቅም ላይ ውሏል። ሩሲያ ይህን ለመጠቀም ምክንያቷ ምንድን ነው ቢሉ የነብሩን ጭራ በምን መልኩ ነኩ ቢሉ ነገሩ ወዲህ ነው። በሩሲያ ዋና ከተማ ሞስኮ በተዘጋጀ የሙዚቃ ድግስ ላይ ታጣቂዎቹ አርብ ማምሻውን ባደረሱት ጥቃት 40 ሰዎች መገደላቸውን ተከትሎ የሩሲያ የወታደራዊ መልበሻ ክፍል በበቀሌ ከነፋ አንበሳ መስሏል። ወትሮም ምን ያለባት ምን አይችልም እንደሚባለው ነገሩ እንዲህ ነው። ታጣቂዎቹ በአውቶማቲክ የጦር መሳሪያና በቦምብ ባደረሱት ጥቃት ከመቶ በላይ ሰዎች መቁሰላቸውም ተነግሯል። ጥቃቱ የተፈጸመው በሞስኮ በሚገኘው ኩርኩስ ሲቲ ሆቴል አዳራሽ ውስጥ የተካሄደ በነበረ የሙዚቃ ድግስ ላይ ነው። የመሳሪያ ተኩሱ ከ15 እስከ 20 ደቂቃ ያክል የቀጠለ ሲሆን በኮንሰርቱ አዳራሽ ውስጥ የነበሩ ሰዎችም ራሳቸውን ለማዳን ለረጅም ደቂቃ መሬት ላይ ተኝተው ነበር ነው የተባለው።
የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፕሬዝዳንት ቭላድሚር ፑቲን ሁኔታውን በቅርበት እየተከታተሉት እንደሆነ ማስተዋወቃቸው አይዘነጋም። የሩሲያ የህዝብን ባጠባቂ ተቋም በበኩሉ በሙዚቃ ድግስ ላይ የተፈጸመው ድርጊት የሽብር ተግባር ነው ሲሉ አውግዘዋል። የሩሲያ የደህንነት ምክር ቤት ኃላፊ ዲሚትሪ ሜድቬዴቭ በበኩላቸው ይህንን ያደረጉት ዩክሬናውያን ናቸው፣ ለዚህም የእጃቸውን ያገኛሉ ሲሉ ዝተዋል። ዝተውም አልቀሩ። ቱ-95 የተባለውን ስትራቴጂክ ቦምበር ዩክሬን ሰማይ ላይ ማዝነብ ጀምረዋል። የሩሲያ ቱ-95 የኒውክሌር ቦምብ ተሸካሚ አውሮፕላኖች በዩክሬን ዳርቻና በኔቶ ድንበር ፖላንድ አቅራቢያ ሲበሩ ውለዋል። የሩሲያ ኒውክሌር ቦምብ ተሸካሚ አውሮፕላኖች ከሰባ ዓመት በኋላ ድምፃቸውን አጥፍተው በኔቶ ጦር አቅራቢያ ስር ሲበሩ ታይተዋል። በዚህም ምክንያት በኔቶና በምዕራባውያን መንደር ከባድ መረባበሽና ከፍተኛ ድንጋጤ ውስጥ ወድቀዋል። ሩሲያ ቱ-95 አስፈሪ በራሪዎች ሊቪቭ በተባለችው የዩክሬን ምዕራባዊ ውብ ከተማ የሚገኙ ኢላማዎችን ከኒውክሌር ውጪ በሆኑ መሳሪያዎች በተለይም KH-55 እና KH-101 በተሰኙ ከአየር ላይ በሚተኮሱ የክሩዝ ሚሳይሎች ለመምታት ተጠቅመዋል። በነገራችን ላይ ሊቪቭ ከተማ ከፖላንድ ድንበር 65 ኪሎ ሜትር ርቀት ላይ የምትገኝና በምዕራብ ዳርቻ የምትገኝ ትልቋ የዩክሬን ከተማ ናት። በአሁኑ ወቅት ከፍተኛ ማሻሻያው ተደርጎለትና በብዙ የረቀቁ ቴክኖሎጂዎች ተደራጅቶ በቁጥርም በርክቶ ከ300 በላይ መድረሱን መረጃዎች አመላክተዋል። ፕሬዝዳንት ፑቲን ለምዕራባውያን ለአሜሪካ የመጨረሻ ማስጠንቀቂያ ደብዳቤ ሊጽፉ መዘጋጀታቸው ተዘግቦ ነበር። ምናልባት ሞስኮ ደብዳቤው ከመጻፏ ይልቅ ኃይሌ መድኃኒቴ የሚል መልእክት ለማስተላለፍ አስባ ሳይሆን አይቀርም። ዛሬ የኒውክሌር ተሸካሚ አውሮፕላኖች ኔቶን በጥላቸው ሰላምታ ሲያስተላልፉ ያረፈዱትም ፕሬዝዳንት ፑቲን የእኛን ህልውና አደጋ ላይ የሚጥል ነገር ካየን ቦምቡን እንጠቀማለን ሲሉም ከጥቃቱ በኋላ ተናግረዋል። የፕሬዝዳንት ፑቲንን ንግግር የሰማው ሽማግሌው ባይደን ፑቲን የእብደት ጉዞ ላይ ነው፣ ሆኖም አሜሪካውያን ከእኛ የኒውክሌር ጦርነት ጉዳይ አያስጨንቃችሁ ሲሉ ህዝባቸውን ለማረጋጋት ሞክረዋል። ቱ-95 ለመጀመሪያ ጊዜ የሙከራ በረራ ካደረገ ከሰባ ዓመታት በላይ አገልግሎት ላይ እንዲውል አስችሎት ባለፉት 10 ዓመታት በርካታ ማሻሻያዎችን በማድረግ እስካሁን ከተገነቡት እጅግ በጣም ዘላቂ ወታደራዊ አውሮፕላኖች አንዱ ነው። ቱ-95 9000 ማይልስ ፍጥነት 516 ማይል በሰዓት እና የአገልግሎት ጣሪያው 39370 ጫማ ነው። በበረራ ውስጥ ከአየር ላይ ታንከሮች በሚሞሉ ነዳጆች አህጉር አቀፍ ክልሎችን መድረስ ይችላል። ቱ-95 አነስተኛ የመከላከያ ትጥቅ ይዛልና እስከ 50,000 ጫማ 15,200 ሜትር ከፍታ በመብረር ተዋጊዎችንና ጸረ አውሮፕላን ጠመንጃዎችን ያስወግዳል። ቱ-95 የተነደፈው በሶቪየት አውሮፕላን ዲዛይነር አንድሬ ኤን ቱፖሌቭ ነው። ጆሴፍ ስታሊን ነዳጅ ሳይሞላ በዩናይትድ ስቴትስ ውስጥ ኢላማዎችን ሊመታ የሚችል የረዥም ርቀት ቦምባ አጥፊ ፈልጎ ነበር። ስለዚህ የጀት ሞተሮች መጀመሪያ ላይ ለቱ-95 ተጠንተው ነበር። ይሁን እንጂ በብራንድረን እና በጀርመን መሐንዲሶች የተገነቡት ቱርፖ ፕሮፕስ አስፈላጊውን ርቀት ለማግኘት ተመርጠዋል። በጣም ዘመናዊ ቱ-95 ኤምኤስ በአዲስ ኤሌክትሮኒክስ እና የተሻሻሉ የኢላማ ማድረጊያ ስርዓቶችም ተጭኖለታል። 16,200 ኪሎቶን ኒውክሌር AS-15 ኬንት ክራይዝ ሚሳይሎችን መሸከም የሚችል ሲሆንም ያንዳንዳቸው በ10,000 ፓውንድ የኒውክሌር ቦምብ አሜሪካኖች በ1945 ናጋሳኪ ላይ ከጣሉት ቦምብ በ10 እጥፍ ይበልጣል። ሩሲያ ከሞስኮ በቅርብ ርቀት ላይ በተዘጋጀው የሙዚቃ ድግስ ላይ በተቃጣው ጥቃት የተገደሉ ሰዎችን ለማሰብ ብሔራዊ የሐዘን ቀን በማወጅ ሰንደቅ ዓላማዋን ዝቅ አድርጋ እያውለበለበች ነው። ይህ ጥቃት ከ2-10 ዓመታት ወዲህ በሩሲያ ውስጥ የተከሰተ እጅግ ከባዱ ነውም ተብሏል። 4 ሕፃናትን ጨምሮ 133 ሰዎች እንዲገደሉና ለ150 ሰዎች እንዲቆስሉ ምክንያት ከሆነው ከዚህ ጥቃት ጀርባ ያሉትን እንደሚያድኑና
نام اندمیک اتوی زاتوت پرزیدنت پوتین یازن کنن وجوال پوتین تکاتون اسمال کتوم بساتوت یه مجمره مغلش آچوم به تسبوت چاچون لاتو مزراناتن کلبی منیالوم بلوال من لاغری تو نا من لاوز بکنن تگار یازن نوسیلوم تدم توال پوتین لتکاتو اسلامیک ستیت هلا فیدنتون اندمیوست بگل سمم پوتین وده اوکرین لیامل تو نبر کالوات چوات که اوچگار گننگونتی هلون تاتا که بودن بایفالت کسوم پوتین با اوکرین با کل منگر کفتوات که اوچو لما سوتاتی مکرون برو سیلوم تناگروال یه پریزیدانت پوتین آلم اکف شبر سیلو بطروت بزی تکاتم اوکرین تساتفوی لنگم سستلاس تبابلا لچم سوچ بال فاربلت عرات تاتا که اوچ گبتوم گدیا بفتس اموبت سدستشولت متو مکمچ آبالوم یک روکس سیتی آدراش یا ببا گونگون یاس کمتوم اناچو یا سوویت آفیشن بلات ملکتی هنو نم لزلک اتاو تروفات ماسا یای هنو توزتنا مستدیوم بکزکاز زوت ارنتوکت لسل تاوی یبون باورو پلانوچ دیزاین تلک استواز و کابر کتو توستم اندونی و کلال کزیبه فیت تایتوی مای تاوک ارکتلای لمدرسم تربو پروپ موتوروچن با تربو جت سوویت یونین توزتنا مستنم روک الاماو چنیم تا تاکم بماد زگاجت و تیتا ما بونه ملکم لامریکا استراتی جاوی سگاتن دیو نادر گوتالم نیروپیانا کوداتر یه الکترون کاوی کتتل نام یه نوکلیر کرایز میسایلچین ماسون چفن چمرم لطلاعی سراوج ادمی و بیگفام به زمنایت ارنتوست بوتاور مار رگاگت یه چالم مساریانم ود یا خلو دلی تمال کاتو چاچنم یزاره سگجیت آچن اینی مثل نبرم بعد رس ناتو مرجع اند ترست آچو بتنم تکامی مرجع انداغنی آچو بتنم نالنم یزاره و نابکان بکتای لنانتی میاسگرمو یه میاسنانو نم یه میاستمرو اندوم لنانتی تکمالو بلن یه من ناس بالچون مرجع و چیزن لاتون کربالنم ویدیون لایک چانالون سبسکرایب بمادرگ یه دول ملکتوان مچانون دایرسوم بلیلا ویدیوز کنگنای درس سلام مونوم